ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህም ፕሮግራም በየቦታው ናችሁ የምትከታተሉ ሁሉ በብሪጅ ሚዲያ ተዘጋጅቶ የሚቀርበው ወቅታዊ ክስተቶችን መሰረት አድርጎ ለነገሩ መረዳት አላቸው የምንላቸውን አካላት ግንዛቤ ያላቸውን አካላት ድምጾቻቸውን የሚያሰሙ ሳምንታዊ ፕሮግራም ነው። ይህ ያልተሰሙ ድምጾች ፕሮግራም ከዚህ ቀጥሎ የሚቀርብላቸው ይሆናል። ለዛሬ እንግዳዬ አቶ ተመስገን ገመቹ የህግ ባለሙያና የማህበራዊ ሚዲያ ወይም ሶሻል ሚዲያ አንቂ ናቸው። ትውልድና እድገታቸው በቤኒሻንጉል ጉሙዝ ክልል መተከል ዞን ድባቴ ወረዳ ነው። እንግዳዬ አድርጌያቸዋለሁ። አብራችሁ እንድትቆዩ በማክበር እጋብዛለሁ። እንኳን ደህና መጣት ነው። እንኳን ደህና ቆያችሁ። እድሉ ስለሰጣችሁኝ እኔም አመሰግናለሁ። መልካም። ትውልድና እድገትህ በመተከል ዞን ድባቴ ወረዳ፣ እንዲሁ ትውልድህም እንደዛው እዛው እንደሆነ ነው ያለኝ መረጃ። እስቲ ስለ ቤኒሻንጉል ጉሙዝ አጠቃላይ ክልሉን የተመለከተ ያለህን መረዳት እንዴት ትገልጸዋለህ? እሺ፣ አመሰግናለሁ። እንግዲህ የምታውቀው ቤኒሻንጉል ጉሙዝ በኢትዮጵያ ወይም በሀገሪቷ በምዕራብ አቅጣጫ የሚገኝ ክልል ነው። በዚህ ክልል ውስጥ የተለያዩ ብሔር ብሔረሰቦች አሉ። ክልሉ ገና በክልሉ ማዕቀፍ ውስጡ እንኳ በርታ፣ ጉሙዝ፣ ኦሮሞ፣ ሽናሻ፣ አማራ፣ አገው፣ ኢቭን ካምባታ የተለያዩ ብሔር ብሔረሰቦች እርግጠኛ ነኝ ከደቡብ ብሔር ብሔረሰብ ቀጥሎ ሰፊ ብሔር ብሔረሰቦች የሚኖሩበት ክልል ነው። እንደዛ ነው የምረዳው። እና ያው አያይዘን የትልቁ ህዳሴ ግድብ ጉባ እዛው አካባቢ ነው ልፈልጌ ነው። አመሰግናለሁ። እንግዲህ በተለይ ሲንከባለል ኖሮ በተለይ በቅርብ ጊዜያት ወዲህ በመተከል ዞን ያለው የጸጥታና የሰላም ሁኔታ መደፍረሱና ለብዙዎች እልፈት መፈናቀልም እንዲሁ ምክንያት የሆነ ክስተት የሚስተናገድበት ሁኔታን እያስተዋልን እንገኛለን። ምንድን ነው መነሻው? እንደ መነሻ ተደርጎ ሊቆጠር የሚችል በመተከል ዞን ያለው የሰላም እጦት፣ የንጹሐን መቀጠፍ፣ የብዙዎች መፈናቀል ምንድን ነው? ከምን ጋር ተያይዞ የሚነሳ ጥያቄ ያነገበ አካል ነው ያን የሚፈጽመው ብለን መውሰድ ይቻላል? የምንሰማቸው ነገሮች እጅግ ሰቅጣጭና ዘግናኝ ነገሮችን እንሰማለን። አንተ እንዳልከኝ የአኗኗር የአሰፋፈር ስብጥሩ ብዙ የሆነ ማህበረሰብ ያለበት ክልል ሆኖ ነገር ግን በጥቂቶች ላይ ታርጌት ተደርጎ ወይም ደግሞ ያነጣጠረ ጥቃት እንደሚፈጸም ነው ከአንዳንድ በተለይ ከዚህ በሶሻል ሚዲያም በሜንስትሪም ሚዲያውም በዚህ የምንሰማው በተደጋጋሚ የምንሰማው የአማራ መፈናቀል፣ የአማራ ሞት፣ የአማራ መፈናቀል የሚሉ ድምጾችን ነው። አንተ ከገለጽክልኝ ነባራዊ ሀቅ ተነስተ እንዴት ትገልጸዋለህ ይህንን ጉዳይ? እሺ፣ ጥሩ ጥያቄ ነው። እንግዲህ መነሻውን እዛ በተለይ መተከል ላይ ያለው ችግር ከመነሻው ምንድን ነው ካልክ ብዙ እንትኖች አሉ የሚቀመጡ ሰዎች የተለያዩ ምክንያቶችን ነው የሚያስቀምጡ። እኔ የራሴን አረዳድና እንደ ነዋሪ እንደ ተወላጅም ማያቸው ሳድግም የኑሬበትም ያየዋቸው ብዙ ነገሮች አሉ። ከዛም አልፎ ተርፎ እየሆኑ ያሉትንም ነገሮች በተለያየ ሚዲያ የሚወጡ መግለጫዎች፣ የሚደረጉ ድርጊቶች ይታያሉ። እንግዲህ ከመነሻው ምንድን ነው ካልክ የመተከል ችግር ከመተከል ጋር ተያይዘው የተነሱት ነገሮች በሙሉ ከመሬት ጋር የሚገናኙ ነገሮች ናቸው። ከመሬት ጋር የሚገናኙ ነው ስልህ ምንድን ነው መሬቱ ልክ ክልሎች አሁን ላይ አይተህ ከሆነ የኢትዮጵያ ክልሎች በሙሉ የምታያቸው አራት አምስት ስድስት ምስት እንዳገባ አባወራ የፌዴራል መንግስቱ አባወራ ሆኖ ሌሎች ደግሞ ከታች ምስቶች እንግዲህ ወደ አስር አካባቢ ክልሎች አሉ። እንደዛ አይነት አድርጌ ነው የምወስደው። እና እነዚህ ከታች ያሉ ክልሎች ስለ አጠቃላይ አገራዊ ጉዳይ፣ ስለ አጠቃላይ የኢትዮጵያን እድገት ሳይሆን ሁሉም የየራሳቸውን ሁኔታ ነው የሚያስቡ። የየራሳቸውን ህዝብ፣ የየራሳቸውን ጥቅም ነው እያስቀደሙ እና የተለያየ ነገር እያደረጉ ያሉት። ከዚሁ ጋር እያይዤ መሬት ነው ያልኩበት ምክንያት አለ። አንድ ነገር አለ መተከል ላይ በተለምዶ የሚተረከው ተረካል መተከል ጎጀም ነው፣ ጎጀም ስለሆነ ለአማራ ይገባል የሚል ትርክት አለ። እንግዲህ እነሱ ይሄንን ፖለቲካ የሚያራምድ አካል በአንድ ጎን አለ። እሱን ወደዛ ልንመጣ እንችላለን። ለምንድን ነው ይሄንን ያልኩት? እንግዲህ መተከል ሲመሰረት ከሶስት ዞኖች ነው ያሉት አጠቃላይ። ከነዚህ ሶስት ዞኖች ውስጥ አንደኛው አሶሳ ዞን ነው፣ ሁለተኛው ካማሺ ዞን ነው፣ ሶስተኛው መተከል ዞን ነው።
ካማሽና አሶሳ ከመጀመሪያውኑ በወለጋ ክፍለ ሀገር ስር በድሮ በነበረው በወለጋ ክፍለ ሀገር ስር የነበሩ ናቸው። እነዚህኛዎቹ መተከል ደግሞ አንዱ የጎጃም ክፍለ ሀገር አውራጃ ነበር። ስለዚህ ይሄ ትርክት ቅድም ካነሳናቸው ነገሮች ጋር አያይዘን ስናይ መተከል በጎጃም ክፍለ ሀገር ስር ስለነበረ ለጎጃሞች ነው የሚገባ ወይንም ለአማራዎች ነው የሚገባ የሚል አመለካከት በሰፊው ይሄንን ፖለቲካ የሚያራምዱ የፖለቲካ ኃይሎች አሉ። ይሄንን ደግሞ በተቃራኒ የሚቃወሙት በዛው ልክ ሌላ የፖለቲካ ኃይል አለ። ያ ኃይል ስልጣን ላይ ያለው ኃይል ጭምር ስለሆነ በቤኒሻንጉልም ይሁን በአማራ ክልል በኩልም ይሁን ረጅም እጅ ስልጣን ያላቸው ማድረግ መፈጸም የሚችል አካል እጁን ስላስገባበት ጉዳዩ ወደ ለየለት ብጥብጥ ወደ ለየለት ጦርነት እያመራ ነው ያለው። በቀላሉ ለመብረድም ያልቻለው የዚህ ሁሉ ግጭት መነሻ መቀስቀስ ወይም መብረድ ያልቻለው ሁሉም የሚፈልገውን ጥቅም እስኪሆን ድረስ ጉዳዩ እንዲበርድ አይፈልግም። በዚህኛውም ኃይል በዚህ በኩል ያለው ኃይል ጉዳዩ እሱ በሚፈልገው መልኩ እንዲፈታ ነው የሚፈልግ እንጂ ሌላኛው በሚፈልገው መልኩ እንዲሆን አይፈልግም። በዛኛው ሳይድ ያለው እሱ በሚፈልገው መልኩ ችግሩ እንዲፈታ ነው የሚፈልገው። ስለዚህ ባጭሩ የፌደራል መንግስት ከሁለቱም ክልል አውጥቶ በኮማንድ ፖስት ማስተዳደር ከጀመረ በኋላ እንኳን ትንኮሳዎቹ አልቆሙም። አንድ ምሳሌ ልንገር፣ የመሬት ችግር ነው ብያለሁ። ወደ ኋላ ተመለሰን የዛሬ 3 ዓመት አካባቢ የተፈጸመው እንየው። በተደጋጋሚ በቤኒሻንጉል ውስጥ ይደረጋል በተባለው ጥቃት መነሻ አድርጎ ጃዊ ላይ የአማራ ሚሊሻና ልዩ ኃይል ጉምዞች ላይ ሰፊ ጭፍጨፋ አድርጓል። ከ300 ምናምን ሰው በላይ ሙቷል። ከዛ ተፈናቅሎ ከአማራ ክልል ወደ ቤኒሻንጉል የገቡት ጉምዞች ቀጥታ ወደ በቀል ነው የገቡት። በተቃራኒ ያ ብቻ አይደለም፣ በዝገም ወረዳ ውስጥ ያሉ ጉምዞች ላይም ተመሳሳይ እርምጃ ተወስዷል። ግንቦት ወር 2012 ላይ እነሱም በዛው ልክ ምንድን ነው እያደረጉ ያሉት ወደ ቤኒሻንጉል ነው የገቡት። ይሄ ኃይልም ተደራጅቶ ልክ ሲባል የነበረውን ነገር እንግዲህ በዛ ደግሞ ለዛ አጸፋት ብሎ እነዛ እርምጃ በሚወስዱት ብዙ ሰው ተፈናቅሎ ወደ አማራ ክልል ገብቷል። ሁለቱን ማብረድ ሳይሆን አሁን እየተደረገ ያለው ይሄንኛውም ብሶቱን ተፈናቅሎ ለመጡት ጉምዞች መሬቱን ሊወስዱባችሁ ነው፣ መሬቱን ሊቀሙ ነው፣ ትንሽ ቆይቶ ሪፍረንደም ብለው በህዝብ ቁጥር ከእናንተ በላይ ሆነው መሬታችሁን ሊወስዱ ነው የሚል ትርክት ነው የሚያወራው። ይህንኛውም አካል መሬቱ ይገባናል፣ ይሄ ድሮ በርስታችን ነው የተፈናቀልነው፣ በሀገራችን የተፈናቀልነው፣ መሬቱ በአማራ ክልል ውስጥ እንዲገባ ይደረግ የሚል ነገር አለ። ከዚህ ጋር አያይዤ ልንገር፣ መተከልን ወይንም ቤኒሻንጉልን አሁን ሰዎች ሲያወሩ ከመጀመሪያውኑ የወያኔ ባለስልጣናት የምናምን የወያኔ ባለ ሀብቶች ይላሉ። ለረጅም ጊዜ መተከልን ሲያስተዳድር የነበረ መተከልን ሳይሆን ቤኒሻንጉልን ስደግፍና ሲያስተዳድር የነበረው የአማራ ክልል ነው። በተለይ ባለፉት በኢህአዴግ ዘመን ውስጥ ክልሉ ኋላ ቀር ክልል ነው በማለት ሰፊውን የልማት ስራዎችን ምናልባት እሱን ከክልሎች ራሳቸውን ማስተዳደር የሚለውን ጥያቄ ሁሉም ጋር የምናየው ነገር ነው። ምናልባት የመተከልን ወይም የጉሙዝን ለየት የሚያደርገው ነገር አለ ካልከኝ ነው እንድትነግረኝ የሚፈልገው። አያይዘ ቢኮዝ በነበረው ስርዓት የማስተዳደሩን ስራ በተለያዩ ክልሎች ያለውን የአስተዳደር መዋቅር ይዞ ሲመራው የነበረው በተለይ በንጉሱም ስርዓት ብለው ይሄ በደርግም በኩል ክልልን ራስ የማስተዳደር ሂደት የዘመናት ጥያቄ ሆኖ ወጣቶችን ወደ ትግል ያስገባ የትግል ምዕራፍ ጅማሮ አድርገን ልንጠቅሰው ስለምንችል ምናልባት የተለየ ነው የምትልበት አንግል ካለ የጉሙዝ ለምን መሰለ የተለየ? ባይ ዘ ወይ ጉሙዝ በነበረው በኢትዮጵያ ስርዓት ውስጥ በመንግስት መዋቅር ውስጥ የራሱን ድርሻ ኑሮት ሚና መጫወት የጀመረው በኢህአዴግ ዘመን ብቻ ነው። ከዛ በፊት ባለው ስርዓት ውስጥ ጉሙዝ ምንም ድርሻ የለውም። ሌሎችማ እንደምናየው እንግዲህ ሌሎች ብሔር ብሔረሰቦች ካልክ ከኦሮሞ ጀምረ ከአማራ ጀምረ ከሽናሾችም ጭምር ጀምረ እዛ አካባቢ ከምኖሩት ቀጠኖች ሁሉም በድርሽ በመንግስት በዘረጋ መዋቅር ውስጥ በአጼዎቹ ስርዓት ውስጥም የባለባትነትን በራስ ቀኝ አዝማች ግራ አዝማች እየተባለ ድርሻ ሲጫወት ነበረ። መሬቱን በቀጠና ሲያስገብርና ጭሰኞችን እንትን ሲያደርግ የነበረ አካል ነው። ጉምዞች በዛ ድርሻ ላይ ምንም ድርሻ የላቸውም ጭሰኛው ከመሆን ውጭ። ምንም ቢሆን ምን አለ መሰለህ፣ በሌሎች ጋር የተለየ ነው፣ ከጉምዞች የተለየ ነው። ለምሳሌ እንበል እኔ መተከል ላይ ልምጣለህ። መተከል ላይ ከመጣን ኦሮሞዎች አሁን በሰፊው መተከል መጀመሪያ ሲተዳደር ነበረ። ተክለ ሃይማኖት ጎጃምን ከመግዛቱ በፊት መተከልን ሲያስተዳድር የነበረ ኩምሳ መሮዳ ነው። የወለጋው የነቀምቶ ኩምሳ መሮዳ ማለት ነው። ስለዚህ አጠቃላይ መተከል ላይ የነበሩ ባለባቶች በሙሉ ለምሳሌ ዲባቲ ወረዳን ከወሰድ 24 ባለባቶች ነበሩ። 24ቱ ባለባት ኦሮሞዎች ናቸው።
ከዛ ውጪ 4000 ናሾች አሉ። ሶ ባለባቱ ነው ሲያስከብሩ ቀኛዝማች ብራምብረዝ ግራዝማች ተብሎ ሲያስተዳድሩ የነበሩት ኦሮሞዎች ናቸው። በዛ መሬት ላይ ነበሩ ማለት ነው። ግን ለማን ነው የሚገብሩት? ከላይ ላለው አካል ነው። የማሐከላዊ መንግስት ላይ ቢርቁም ስር ላይ ግን አከባቢያቸው ላይ ጭሰኛው ነው ያስከብሩ። ግብራቸውን ግን ለማዕከላዊ መንግስት እየላኩ ስኖሩ ነበር። ጉምዞች የዛን ያክልም ድርሻል ነበራቸውም ልልፈልጌ ነው። እንዶም ከዛ አልፎ በባርነት የመሸጡ አዝማሚያ ነው የነበረ እንጂ የራሳቸው ድርሻል ነበራቸው። አንድ እሱ ነው። ሁለተኛ በያድግ ውስጥ የልል የፈለኩት ምንድነው? ክልሉ ራሱን ችሎ ራሱን እንዲያስተዳድር ከተደረገ በኋላ የተማሪ የሰው ኃይል እጥረት አለበት ስለተባለ ድጋፍ እንዲያደርግለት የተፈቀደው የአማራ ክልል ነበር። ስለዚህ አጠቃላይ በዛ ክልል የሚቆፈሩ ውሃዎችን የሚሰሩ መንገዶችን የሚሰሩ ድልድዮችን አውስኮድ የሚባል የአማራ ክልል ውሃ ቢሮ እና የአማራ ልማት ድርጅቶች ናቸው ያንን ነገር ሲያከናውኑላቸው። ፈንዱ በጀቱ ከቤኒሻንጉል ጉሙዝ ክልል ስራውን ግን ሲሰሩላቸው የነበረ እነዚህ ናቸው። በዚህ ሂደት አልኩኩ በዚህ ሂደት ውስጥ ረጅም እጅ አስገብተዋል ገብቷል። በዚህ ሂደት ውስጥ ረጅም እጅ ገብቷል። ከሰው ኃይል ጀምሮ ሰፊ የነበረውን የአማራ ክልል የመረጥበትም ወደዛ የሰው ፍሰት እንዲደረግ በዛ ውስጥ ደግሞ የተለያየ ስራ ላይ ተሰማርቶ እንዲኖሩ አድርገዋል። ስለዚህ ቅድም ልጨርስልህ የነበረው የሰው ኃይል ቅድም ያልከኝን እኮ ነው እየበዙ ሲመጡ ለጉምዞች ስጋት ሆኗል። ከሚወራ ቁጥራቸው ከበዛ ይሄው በዚህ መልኩ በነበረው እንትንም እያበዙ ነበር የሰው ኃይላቸውን እያበዙ ነው እነዚህ አካላት። ስለዚህ አሁን ደግሞ የኛ ሰዎችን ጨፍጭፎ ከራሳቸው አካባቢ ራሱ ያባረሩ ነው ስጋት ሆኗል። በተግባርም ደግሞ የሚታይ ነገር አለ። ተደጋጋሚ የተደረገባቸው ጭፍጨፋዎች አሉ። ቅድም ብያለሁ ከጃዊ ዝገም ይማሊ አካባቢ ላይ የተደረገ ጭፍጨፋ አለ። ያ ነገር ምን ፈጥሯል? በተቃራኒ የቤኒሻንጉል አመራሮች የሚነግሯቸውን ትርክት አምነው ተቀብለዋል። በተግባርም እየታየ አይነት አርጎ ወስደዋል። እሺ አያይዘ ከልማት ስራዎች ጋር በተያያዘ የቤኒሻንጉል ጉሙዝ ክልል እንደ ክልል ከቆመ በኋላ ልክ እንደዚህ የአማራ ውሃ ስራዎች ድርጅትን የሚወስዳቸውን ፕሮጀክቶች ክልሉ በራሱ ለራሱ ከራሱ አብራክ ከወጡ ልጆች የማሰራት የሚያሰራበት አጋጣሚ ሚኖረው አክሰሱ ሲኖር ነው። ለምን መሰለ እሱ የሌለው ለምን መሰለ? ከመጀመሪያውኑ ቅድም ብያለሁ በየትኛውም መስኩ ጉምዞች የልማት ተሳታፊ አይደሉም። በየትኛውም መልኩ በንግድ ስርዓት ውስጥም የሉም። በነበረው ስርዓት ውስጥ ሆን ተብሎ ይገለላሉ። አይደለም ሆን ተብሎ መገለል ተደጋግ የአውሮፕላን ጥቃት ሁሉ እኮ ተደርጎባቸዋል። በደርግ ዘመን መንደራቸው በአውሮፕላን በሄሊኮፕተር ተደብድቧል። ይሄ ሁኔታ መሬት ላይ ያለው ሀቅ ነው። እነሱ አሳንሶ ማየትም አይማሩም። ቆለኛ ናቸው። የተለያየ ስም እየተሰጠ ይገፋሉ። ባይ ዘ ዌይ የጉምዝ መገፋትን ካወራ ጉምዞች ታሪክ ላይ ሁላችንም እንደተማርነው እኮ ጣና ዳር የነበሩ ጉምዞች ናቸው። ኑሯቸው በጣና ዳር ነበረ። እየተገፉ አሁን ቅድም ብያለሁ በኦሮመኛ በሶማሊኛ በአማርኛ በጉምዘኛ ወደ 12 ስራዎችን የሰራች ወይኒቱ አንዱር የምትባል ጉምዛለች። አሁን አርቲስት አለች። የት ነው የምትኖረው? ምዕራብ ጎጃም ወንበርማ ቡሬ አካባቢ ነው ያለችው። ሰፊ መንደር ነው፣ ኮሊባኔ ቀበሌ ላይ ማለት ነው። ያ ቀበሌ ላይ የሚኖሩ ጉምዞች እንደዚሁ እየተሰደዱ መሀል መሀል ላይ እየቀሩ ጉምዞች ናቸው። ይህም ያሳየ ያንን የማስቀጠል ሀሳብ ነው። ከቦታ ላይ ጉምዞችን እየገፋ እነሱ ወደ ሱዳን እየገፋ የራስን ሰዎች አምጥተ እዛ ላይ ሴት ልያረክ በህርግ ቁጥር ጉምዞች ምንድን ነው ከታሪክም ያዩታል። አሁን ከሚደረገውም ግፊት ቅድም ያልኩ የጃዊ የዝገም የተለያዩ ጭፍጨፋዎችን በተቃራኒ የእነሱ ኃይል የሚነግራቸው ጨምሮ ፕራክቲካሊ እነዚህ የሚያደርጉት ሲደመር ጉምዞች እየተገፉ ነበር በስርዓት ውስጥ። ያ ብቻ አይደለም፣ በዚህ 27 ዓመት ውስጥ የትኛውም ኢንቨስትመንት ስራዎች ሲሰሩ ጉምዞችን አሳታፊ የሚያደርግ ስራ አይደለም ኢንቨስተር ሊሆኑ ጉምዞች በሚደረገው ኢንቨስትመንት ውስጥ እንኳን ተቀጥሮ እንዲሰሩ እድሉ እየተመቻቸላቸው ወይ እየተሰጣቸው ነገር አይደለም። ምናልባት ጉምዞች ያንን አሁን በትልቁ የመብራት ኃይል ግድቡ እየተሰራ ያለው ነገር ጉምዝና መብራት አይተዋወቅም። ጉምዝና ጨረቃ ካልሆነ በቀር ጉምዝ መብራትን አያውቅም። ገብቷል። ሰፊ የእርሻ መሬቶች አሉ። ጉምዞች በዛ ውስጥ ምንም ድርሻ የላቸው። ሰፊ የማዕድን ስራ አለ። የእብነበረድ ድንጋዮች የሚያወጡ ኢንቨስተሮች አሉ። በዛ ውስጥ ጉምዞች ምንም ድርሻ የላቸውም። ሰው በምን አቅም ነው ያንን የሚያደርጉ? ኢኮኖሚውን አመቻችተ ፕላትፎርም ወይም ደግሞ ወደ ተግባር ለመግባት የሚያስችል አልተሰራበትም ነው አልተሰራበትም። አይደለም ለዛ፣ ለምሳሌ አንድ ነገር በትንሹ ልንገር። ዛሬ እንኳ ተማሩ የምንላቸው የጉምዞች አመራሮች ወይ ካቶሊክ ትምህርት ቤት ያስተማሩ ናቸው፣ ወይ ሚሽነር ፕሮቴስታንት ሚሽነር ትምህርት ቤቶች ያስተማሩ ናቸው። ከዛ ውጪ
በመንግስት ደረጃ አሁን በዚህ በተለያየ ቦታ ኦሮሚያምና አርብታደሮች ተብሎ የሚሰጡ የትምርት ድሎች አሉ። ዳሪ ትምርት ቤቶች አሉ። ከዳሪ ትምርት ቤት ብቻ ሳይሆን ምግባቸውን እንኳዛ ይበሉ ልጆች ምሳቸውን ቁርሳቸውን እዛ ይበሉ ትምርት ቤት ይላሉ። ለአዳር ብቻ ነበር ወደ ቤታቸው የሚሄዱት። እንዲህ አይነት ድሉን ካልተመቻችላቸው ይሄ ድል ቢያመቻችላቸው ተቃሚነት ጥያቄ ጉሙዝን ሆን ተብሎም ወይም ደግሞ ታቀደው ለስሙ ነው እንጂ ክልሉ ላይ ራሱ ጉሙዞች አሉ የተባለ የጉሙዝ ክልል የተባለ ቤኒሻንጉል ጉሙዝ የተባለ ለስሙ ነው እንጂ ጉሙዞች በነሱ ቁመት ልክ እንድማሩ በነሱ ቁመት ልክ ከኢኮኖሚው ተጠቃሚ እንዲሆኑ በነሱ ቁመት ልክ ባህላቸውን እንዲያሳድጉ በነሱ ቁመት ልክ የሚመሰረቱ ከተሞች በነሱ ላይ እንዲመሰረት የተደረገ የተሰራ ስራ የለም። አንድ አጭር ምሳሌ ልንገር። የቤኒሻንጉል የመተከል ዞን ዋና ከተማ ግልገል በለስ ነው። ግልገል በለስ የተመሰረተው 1997 ምርጫ ማግስት ነው። ገብቷል? የዛሬ 10 ምናምን የዞን ከተማ ነው። በጣም ትልቅ ከተማ ነው። ያደገ ከተማ ነው። ያ ከተማ ሲመሰረት በጉምዞች መንደር ላይ ነው የተመሰረተው። ዛሬ ብትል አንድ ጉምዝ አታገኝም እዛ ከተማ ውስጥ። ምክንያቱም የከተማውን ኢኮኖሚ ሊቋቋም በሚችል መልኩ እሱን አደራጅተው እያኖሩ ሳይሆን የመግፋቱ ነገር ነው የነበረው። ጉዳዩ ውሎ ሲያድር አሁን የሚመጡት ግጭቶች ከአጀንዳችን ውጭ ወጣ እንጂ እነዚህ የሆኑት ነገሮች በሙሉ ጉምዞችን የመግፋት ስራ ነው። በአማራና በጉምዝ ህዝቦች መካከል በተለየ የግጭቶቹ መጠን ሁኔታ አስቶ የመግለጽ አዝማሚያዎች በተግባርም የምናያቸው ናቸው። በሶሻል ሚዲያውም ቅድም እንዳልኩት ነው። ነገር ግን እነዚህ ማህበረሰብ ክፍሎች በተለይ የአማራም ሆነ ኤሊቱ የጉሙዝ እንኳን እንዳልከኝም ውስንነት ቢኖረውም በተለይ በአማራው አክቲቪስት ወይም የማህበረሰብ አንቂ ፖለቲከኞች፣ ዲያስፖራዎች የሚነገሩ ነገሮች አሉ፣ በጣም በዘግናኝ ደረጃ የሚገለጹ። ከዚህ ቀደም ግን በአማራ ህዝብ በተለይ በተለያዩ ጥናቶች ላይ ለማየት እንደሞከርኩት ሞፈር ዝመት፣ የኩላራሽ እንደዚህ እየተባለ ማህበራዊ ህይወታቸው ጤናማ የነበረበትም የታሪክ አጋጣሚና ወቅት ነበረ። ያንን መመለስ በሚያስችሉ ስራዎች ላይ እየተተኮረ አይደለም ያለው። ልዩነቶችን የሚያሰፋ ግጭቶችን የሚቀሰቅስ ባልዋለበት የሚያስውል የአዘጋገብ ሽፋን አሰጣጦች አሉ። አያይዘ ማህበራዊ ሴታቸው አዋግን የሚባል አጠራር አላቸው። ለምሳሌ በወዳጅነት በጡት መጣባት እንዲህ ያለውን ማህበረሰብ እዚህ ደረጃ በዚህ አይነት መካረር ውስጥ የከተተውን እንዴት ትገልጸዋለህ አንተ? እንደ አካባቢ ተወላጅነት በአካባቢ ውስጥ እንደኖረ እንደተማረ እንዳደገ አንድ ወጣት እንዴት ትገልጸዋለህ? በጣም ጥሩ። ይኸውልህ ወንድሜ ከመጀመሪያው ጉዳዩን አንስተን ካየነው ማለት ነው ቅድም ብያለሁ መነሻችን ላይ የሁለቱ ክልል ባለስልጣናት የሚያደርጉት ሽኩቻ እጃቸው ረጅም መሆኑ ለዚህ ሁሉ ትርምስ ድርሻውን ሚናውን እየተጫወተ ነው ብያለሁ። የክልሉ መንግስታቶች ለምንድን ነው ይሄን ያልኩ? ነገሮችን ቅድማ ከአንተ ጥያቄ ጋር እያይዤ ልመልስ። ነገሮችን የማቀዝቀዝ የማብረድ ጉዳይ አይደለም እየተሰራ ያለው፣ ነገሮችን የማፋፋምና የማስፋት ጉዳይ ነው። በአማራ ክልል አመራሮች ተደጋጋሚ የሚሰጡ መግለጫዎች አሉ የሰማ ናቸው። አንደኛ እንዘምታለን፣ ሰው እየበሉ ነው፣ ኩላሊት አውጥቶ እየበሉ ነው፣ ኩላሊት አለ ጽንስ አውጥቶ እየበሉ ነው። ለመስማት የሚሰቀጥጥ ነገሮችን ይነገራሉ። ይሄ የሚወጣው ደግሞ በክልሉ አመራር ነው የሚደገፈው፣ የክልሉ አመራር ነው ይህን እየፈጸመ ያለ የምለው ነገር ጉዳዩን የበለጠ እንዲጦስ ለማድረግ የሚሰሩ ስራዎች አሉ። በተቃራኒ የዛው ክልል የፖለቲካ ድርጅቶች የሚያወጡት መግለጫ አለ። ቤኒሻንጉል የአማራ ርስት ነው፣ እንደውም መጀመሪያ አካባቢ ላይ መተከል የአማራ ርስት ነው። አሁን መጨረሻ ላይ አብን ያወጣውን መግለጫ ሰምተህ ከሆነ ቤኒሻንጉል የአማራ ርስት ነው። ስለዚህ አማራ እየሞተ ያለው በአማራ ርስት ላይ ነው። ሁለተኛ ቤኒሻንጉል ይሁን መተከል ላይ እየሞተ ያለው አማራ ብቻ አይደለም። ቤኒሻንጉል ላይ እሩቅ ሳንሄድ የኔን የራሴን የቅርብ ዘመዶችን እንደ ኦሮሞ ብቻ ሳይሆን እንደ ቤተሰብም በጉምዞች ሶስት ቤተሰቦች ሞተዋል። በመንግስት በዚሁ ግጭት መንግስት በወሰደ እርምጃ ሁለት ቤተሰቦች ሞተዋል። አጠቃላይ አምስት ቤተሰብ አጥቻለሁ። ገብቷል? እየሞተ ሽናሻው እየሞተ ነው፣ አማራ እየሞተ ነው፣ አገው እየሞተ ነው፣ ወሎዬው እየሞተ ነው። ድምጾች ግን ወደ አንድ ብቻ ጉምዝ አይደለም። ከኦሮሞ ከአማራ የኦሮሞ የአማራ የአገው የሽናሻ ጨምሮ ከነዚህ ሁሉ ድምር በላይ የሞተ የጉምዝ ቁጥር ይበልጣል፣ እውነት እንነጋገር ከተባለ ማለት ነው። ምክንያቱም መንግስት ጉዳዩ ህግ ለማስከበር በሚወስደው እርምጃም
ሾልኮ ገብቶ ልዩ የአማራ ክልል ልዩ ኃይል በሚወስደው እርምጃ እንደገና ራሱን ለመከላከል በሚወሰደው እርምጃ የሞት የጉምዝ ቁጥር ከዚህ በላይ ነው። ግን ትልቁ ነገር የዓላማው ነው ገብቷል። ከጀርባ ከመጀመሪያው ይዞ የተነሱት ዓላማ አለ። ይሄን ነገር አንድ ወገን ብቻ እንደሚጠቃ አንድ ወገን ብቻ እንደተጎዳ አስመስሎ የሚጮሁት ከመጀመሪያው ነው። ክርስቱ ትርክት ጋር ያያይዘውት እንዲሆን የሚፈልገው ነገር ስላለ ቀድም ያነሳዋለ በአብን በፖለቲካ ፓርቲ ደረጃ የአማራ ህዝብ ጥቅም አስጠብቃለሁ የአማራ ህዝብ ወክለዋለሁ የሚለው አካል በህገ መንግስት ደረጃ በሀገረ መንግስቱ ክልል የሆነን አካል ሲጀመር መሬቱ የአማራ ነው ብሎ መነሳት በራሱ የተኮነነበት አጋጣሚ የለም። በአማራው ኤሊትም በለው መኮነን ብቻ እኮ አይደለም የተኮነነበት አጋጣሚም የለም። ይሄ ነገር ውሎ ሲያድር ነገሩን ስጋት ውስጥ ይጥላቸዋል። ግልጽ ነው። ለምሳሌ ከህዝብ አስተፋፈር ጋር ቅድም እንዳልከው ያመጡ ማስፈር፣ ከዛ በኋላ ክልል ነው ብሎ ዲማንድ መጠየቅ እንደተባለ ወደ ሪፈረንደም ማምራት ይሄድልን ጉዳዩን የማለትና ዲሞግራፊን የመለወጥ ስራም ውስጡ የተለወሰ መርዝ ነው ብሎ የሚያቀርቡ አካላት አሉ። ስለዚህ ለዛ ማጠናከሪያ ነው፣ እንደ ማጠናከሪያ እንወስደዋለን ማለት ነው። እሱ እንዳለ ሆኖ ማለት ነው። ሀሳቦች ትንሽ ልጨርስልህና ይኸውልህ፣ ተደጋጋሚ የምታወጣ መግለጫዎች ጉዳዩን ለማብረር ሳይሆን ለማሟሟቅ የሚሆን ከሆነ ኢቭን አልፈተርፈ በአንዱ ክልል ላይ መግለጫ ስታወጣ ለጉዳዩ በጣም እንዲቀጣጠል የሚያደርግ አስተዋጽኦ ስታደርግ በጃዙር ክልሎችን ጥሰ በልዩ ኃይል እርምጃ ስትወስድ እርምጃ የፌዴራል መንግስቱ እርምጃ የማይወስድ ከሆነ እንዴት ተደርጎ ነው ጉዳዩ ሊበርድ የሚችለው? አንድ ይሄን መያዝ አለብህ። ከመጀመሪያውኑ ቅድም ያልኩ ነገር አለ። የአማራ ክልል ብልጽግና አይደለም የፌዴራል መንግስት ብልጽግና አንድ ቀን አብንን ሲኮንን አይተህ ታውቃለህ? አንድ ቀን በአንድ ብጣሽ ወረቀት ላይ ምናልባት ኦሮሚያ ክልል ባለፈው ሰልፍ ላይ ራሱ ለተነሳ ምርጫ ቦርድ ድረስ ክስ እስከ መክሰስና ምርጫ ቦርድ መግለጫ እስከ ማውጣት ነው የሄደው። ገብቷል። በተቃራኒ ግን በሌሎች ተቃዋሚ ድርጅቶች ላይ በየጊዜው የሚወጣ መግለጫ፣ የሚሰጠው የሚለጠፈው ታርጋ፣ የሚሰጠው የዳቦ ስም እትየለለ ነው። ገብቷል። ሊቆጥሩ አይችልም። ያ ብቻ አይደለም። መተከል ጉዳይ እንዳይበርድ የሚደረገው እርምጃ ሲወሰድ እንኳ ድርሻ ባላቸው አካል ላይ እኩል እርምጃ እየተወሰደ አይደለም። ለምሳሌ ልንገር፣ ቤንሽ ጃዊ ላይ ያ ሁሉ ሰው ተጨፍጭፎ አንድ የአማራ ክልል ባለስልጣን አልተጠየቀም። አንድ የአማራ ክልል ባለስልጣን አልተጠየቀም። ጃዊ ላይ፣ ቅማንት ላይ ያ ሁሉ ጭፍጨፋ ሲደረግ አንድ የአማራ ክልል ባለስልጣን አልተጠየቀም። በተቃራኒ ግን መተከል ላይ መተከል ውስጥ በመተከል ክልል ውስጥ ለተደረገው ግጭቶች ግን ከምክትል ፕሬዚዳንቱ ጀምሮ እስከ ሚኒስትር ዴታ ድረስ ጉምዞች ተሰብስበው እየታሰሩ ነው። ገብቷል። አመራሮቹ ይ ችግሩ የሁለቱ ክልል አመራር በሚዲያ ወጥቶ በባህል በወግም ማለት በሚዲያ ሊነገር የማይገባ እንኳ አንድ የክልል ፖሊስ ኮሚሽን ወጥቶ ጽንስ አውጥቶ አንድን ህዝብን የሚያክል ነገር ጽንስ አውጥቶ ጽንስ ይበላሉ ሲል እንዴት ነው የፌዴራል መንግስቱ ይሄንን ቶለሬት አድርጎ ዝም ያለ? ገብቷል። እንደ ህዝብ ተው፣ እንደ አመራር ለዛ ህዝብ ራሱ እንደው ለሚያስተዳድረው የፌዴራል መንግስቱ ለሚያስተዳድረው ህዝብ ጭምር እኮ ነው። የአማራ ክልል ህዝብ ብቻ እኮ አይደለም የፌዴራል መንግስት አካል፣ የቤኒሻንጉሉም የፌዴራል መንግስት አካል ጭምር ነው። እኔ አጥፊዎቹ ለምን ይጠየቃሉ? አይደለም አጥፊዎቹ እኩል መጠየቅ አለባቸው፣ ሪስፖንሲቢሊቲ መውሰድ አለባቸው። የፖለቲካ ድርጅቶች ከአንድን ክልል አልፎ ሂዶ ዘለፋ ሲያደርጉ፣ ዘለፋ አይደለም ቀስቃሽ የሆነ ነገር ለገዳዩ ምክንያት የሚሆን ነገር እስከሰጡ ድረስ ጉዳዩ እንዴት ብሎ ነው የሚቆመው? ቢያንስ እንኳ ገዳዩን ማሳደድ ብቻ ሳይሆን ለገዳዩም ምክንያት የሚሰጠውንም አካል እኮ ህገወጥ እስከሆነ ድረስ ወይ ትክክል እስካልሆነ ድረስ ለሞቶች ማዘጋጀት፣ አዎ ሀይ ብሎ እርምጃ መውሰድ ነው። ያ እየተወሰደ አይደለም። ሁለተኛ ሶስተኛ ከዚሁ ጋር እያየ ቅድም ብያለሁ፣ ይሄንን ሁሉም የሚያደርጉት ለሚፈልጉት አላማ ነው። አንድ ነገር ልንገር፣ የአማራ ህዝብ ይሁን የኦሮሞ ህዝብ ይሁን የአገው ህዝብ ይሁን የትኛውም ህዝብ በሚኖርበት ክልል ውስጥ የራሱ ህጋዊ ጥያቄ ካለው ህጉ ህገ መንግስቱ ያስቀመጠበት መንገድ አለ፣ ጉዳዮቹ እንዲፈቱ። ለምሳሌ ልንገር፣ መተከል ውስጥ ጥያቄ ያላቸው አካላት አሉ። ለምሳሌ እኔ ኦሮሞ ነኝ እና እንደተወለድኩበት ማህበረሰብ ጥያቄ አለን። አንዱ ከተቻለ ክልል ውስጥ እንደ አንድ ብሔረሰብ እውቅና ተሰጥቶን እኩል መብታችን ተከብሮን እንኑር። ያ ማይሆን ከሆነ ደግሞ ራስን በራስ የማስተዳደር መብት ህገ መንግስቱ የሰጠንን ይፈቀድልን የሚል ጥያቄ አለን። ያንን ጥያቄ ለክልል ምክር ቤት አቅርበናል። ለክልል ምክር ቤት ማቅረብ ብቻ አይደለም እስከ ፌዴራል መንግስት ድረስ ፌዴሬሽን ምክር ቤት አድርሰናል። እኛ ሊያግዝ የፈለገ አካል ኦሮሚያ ክልል ላይ ቁጭ ብሎ መግለጫ ማውጣት ሳይሆን ቤኒሻንጉል ላይ
ማድረግ ያለበት በየማም ነው ትክክለኛ ሆኖ ያምናል አዎ የክልሉ ምክር ቤት ለዚህ ምላሽ እንዲሰጥ በፌደሬሽን ምክር ቤት ባለው ክልልና ጫና ማድረግ ይችላል ባለው ክልልናን ውሳኔ እንዲሰጥ መታገል ይችላል ገብቷል አማራይዝ እንደዚህ አይነት ጥያቄ ካላቸው በቤኒሻንጉል ማቀፍ ውስጥ ጥያቄያቸው እንዲመለስ ጥያቄያቸው ለክልል ምክር ቤቱ አቅርበው ለክልል ምክር ቤት ካልመለሰ ወደ ፌደሬሽን ምክር ቤት አቅርበው ፌደሬሽን ምክር ቤት የአማራ ክልል ራሱ በዛው ውስጥ ባለው ክልልና የነዚህ አካላት ጥያቄ ይመለስላቸው ማለት አለበት ምክንያቱም ቤኒሻንጉል ውስጥ የምኖረው የትኛውም ህዝብ የቤክልሉ ነዋሪ እንጂ የአማራ ክልል ጉዳይ አይደለም ኦሮሚያ ውስጥ የምኖረው የትኛውም ህዝብ የኦሮሚያ ክልል ጉዳይ እንጂ የትኛውም አይደለም ማለት ነው። ለምሳሌ 2011 ላይ የክልሉ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር ሻድሊን ሐሰንና ተመስገን ሩነ የባማራ በኩል የሰላምና የልማት ትብብር ክልሎቹ እንዲኖራቸው ሁሉ እስከመፈራረም የደረሱበት ሂደት ነበር። ያ ተፈጻሚነት ወሰኑ ምን ምንድነው አሁን ትብብሩ ይኸውልህ ትብብር አልከው አንተ እንጂ እኮ ወዳሁኑ እርስ በራሳቸው የተለያየ አይደለም እርስ በራሳቸው ራስ የተለያየ መግለጫ ሰጥተው ነው የሄዱት እኔ ስከታተለው ነበር ያን ነገር የተለያየ መግለጫ ሰጥተው እንደሄዱ ታቃለ የቤኒሻንጉል ክልል በጋራ ጉዳዮችን ለመፍታት ተስማምተናል የሚል ነገር ነው መግለጫ የሰጠ የአማራ ክልል ደግሞ የቤኒሻንጉል አመራሮች ችግሩን እየፈጠሩ መሆኑን ደርሰንበታል ያንን ነገር እንዲፈቱ ተስማምተናል የሚል ነገር ነው መግለጫ የሰጠ ደግሞ ሉክ እዛው መግለጫው በመግለጫ ላይ ራሱ ተለያይቶ ነው የወጡት ሁለተኛ በዛ መልኩ ፌደሬሽን ላይ ሁሉም ለጥያቄ ላለው ህዝብ መመለስ ይገባቸው ይሄንኛው ግን የሚፈልገው ያ አይደለም ክልሉን ቆርሶ የመሬቱን ቆርሶ የመውሰድ ነው የህዝቦች ጥያቄ እዛው መፍትሄ እንዲያገኝ ወይ ምላሽ እንዲያገኝ ሳይሆን ነገ ባለመፍትነትን መጠየቅ መሬቱን ወደ ራስ ተጠቅልሎ የመውሰድ ክልሉ ላይ የሆነ መሬቱን ቆርሶ የመውሰድን አዝማሚያ ነው የተፈለገ ለዛም ነው መግለጫ ባንዱ ክልል አቻ ክልል ላይ መግለጫ ታወጣለ አቻ ክልል ላይ መግለጫ ማውጣት ብቻ አይደለም አቻ ክልል ላይ ጥቃት ታደርሳለ አቻ ክልል ስንታጠፋለ አቻ ክልል ላይ የተለያየ የማዋከብ ስራ ተሰራለ ያ ካልሆነ ራሱን ማስተዳደር አልተቻለም ተብሎ ራስ እጁን አስገብተ እንደፈለክ ለማድረግ አመች እንዲሆን አለበለዚያ ደግሞ የፈለጉት መሬት እንዲያገኝ ከዛ ባለፈ ደግሞ የፌደራል መንግስቱ ክልል ላይ ወይ ባን ነው ይሄ ብሔር ላይ ቋንቋ ላይ የተመሰረተው የፌደራል ስርዓቱ ተቅጥሮ አይደለም መጥፎ ነው አመች አይደለም የዚህ ሁሉ ችግር እሱ ነው ተብሎ ህገ መንግስቱ የሚቀይርበት መንገድ ለማመቻቸት እነዚህ ሶስት አላማ ሶስት ነገሮችን ታርጌት ያደረገ ድርጊት ስለሆነ ህጋዊ መንገዱ ላይ ያልታገሉትን በህገወጥ መንገድ ጉዳዩ ወደ አልተፈለገ አቅጣጫ እንዲሄድ እየተደረገ ነው። ስለዚህ ጉዳዩ በቀላሉ ሊበርድ አይችልም። አሁን ሰሞኑን ኮማንድ ፖስት እያስተዳደረ ባለበት የቤኒሻንጉል ልዩ ኃይል ከስራ ውጪ በተደረገበት ኮማንድ የፌደራል መንግስቱ በመከላከያ እያስተዳደረ ባለበት የአማራ ክልል ልዩ ኃይልና ሚሊሻ ዲባቲ ወረዳ ሲርበን በሚባል ቀበሌ ላይ ድብሽዋ በሚትባል ጎጥ ላይ ገብቶ ከልምሽቱ ለሊት ተስካር ጽፈራ ላይ ያሉትን ጉምዞች ጨፍጭፎ ነው ይወጣ በማግስቱ ጉምዞች ከዛ ቦታ ሲሸሹ ገብተው እንደገና መንደሩን በሳት አጋይቶ ነው ይወጡት ልክ በዚህ በሶስተኛ ቀን ጉምዞች በየቅጣጫው በየቦታው አኩርፎ ወደ ጥቃቱ ገብተዋል ይሄ ለምንድነው ጉዳዩ እንድረጋጋ ይፈልግም ምክንያቱም ጉዳዩ በዚህ መልኩ ከተረጋጋ ያ ቀደም ያልኩ የፖለቲካ አላማ ግብ አልመጣም ያ ግብ እስኪመጣ ድረስ ስራዎች በጃዙር በተለያየ አጋጣሚ እየተሰራ ነው ያለው ስለዚህ ትልቁ ቅድም መጀመሪያ ላይ ላነሳው ጥያቄ የመሬት ጉዳይ ስለሆነ የመሬት ጉዳዩን እስኪያገኙ ድረስ አንደኛው ላለመስጠት አንደኛው ለመውሰድ በሚደረገው ግብግብ ብሔር ብሔረሰቡ እየሞተ ነው ያልሞተ ብሔር የለም ግን ማንም ይሞት ማን እዛ አካባቢ ላይ ሲሞት አማራ ሞተ ነው የሚባለው ጉምዝም ቢሞት አማራ ሞተ ነው የሚባለው ኦሮሞም ቢሞት ጉምዙ አይነሳም ሲናሻም ቢሞት ሌላውም ቢሞት አላማው ይሄ ነው። ይሄ ደግሞ ቢገርም ነገር በጣም ያሳዝን ይቅርታ አድርግልኝና እስከየት ዘልቆ ገብቷል የመንግስት ሚዲያ ጭምር እየተጠቀሙ ነው በጣም የሚያሳዝን ማለት ነው የመንግስት የፌደራሉ መንግስት ሚዲያው ጭምር እየተጠቀሙበት ነውና የህግ ማስከበር የሚባል ነገር አለ ለምሳሌ ህግ ማስከበር መንግስት ለሚከሰቱ ግጭቶች ለሚፈጠሩ አለመግባባቶች ሞትን ሊያስከትሉ ይችላሉ የንብረትና የሀገር ኢኮኖሚው ድመት ነው ዞሮ ዞሮ እነዚህ ሁሉ የሚያስከትሉ ነገሮች ላይ ጉዳዩን ተከታትዬ ህግ የማስከበር ዘመቻ ከፍቻለሁ በዛም ውጤታማ ስራዎችን ሰርቻለሁ የሚልባቸው አጋጣሚዎች ብዙ ናቸው። በተለይ ከዚህ ከ
ሰዎች በጣም ከሚያስጨውት ከዚህ ከህይወት መጥፋት ነገራችን ላይ በተደጋጋሚ ብዙ ኤሪያዎች ብዙ አካባቢዎች ላይ የሰው ህይወት እንዲሁ እየጠፋ ያለበት ገጠመኝ የዕለት ዜና ሆኗል። ተለማምደነዋል፣ እየተለማመድነውም ያለ ይመስለኛል። እና እውነት የህግ ማስከበር ሲባል ዜጎችን ሊታደግ ካልቻለ ምንድን ነው የህግ ማስከበር ሽፋኑ? በመንግስት ደረጃ ይህን ያህል እየተጮኸለት ያለው ዜጎችን ሊታደግ ካልቻለ ህግ ማስከበር ነው ወይስ ሌላ ዓላማ አለው? እንዴት ነው አሁን ይህንን መረዳት የምንችለው? ችግሩ ምን እንደሆነ ታውቃለህ? ከመተከል አንጻር ምነግርህ ማለት ነው። ለመተከል ትልቁ መፍትሄ ወታደራዊ መፍትሄ ሳይሆን የፖለቲካ መፍትሄ ነው። ቅድም ያልከው ነገር አለ። ህግ ማስከበር እንዳለን እያልክ ጉምዝ ጽንስ አውጥቶ ይበላል የምትል ከሆነ የፖለቲካ መርዝ እየረጨህ ነው እንጂ ህግ እያስከበርክ አይደለም። ነገም የማይታረቁ እንዳይታረቁም ሌላ ነገር እያደረግክ ነው። ባይ ዘ ወይ እግረ መንገድን አንድ ነገር ልንገር። እኔ እናንተ ጥሬ ስጋ እንበላለን፣ ቁርጥ ነው ተብሎ ጥሬ ስጋ እንበላለን። ጉምዞች በተፈጥሯቸው ጥሬ ስጋ የሚባል ነገር ንክቻ አያደርጉም። እሳት ያልነካውን ነገር ወይ ጠብሶ በእሳት ወይ ቀቅሎ ካልሆነ በቀር የትኛውም ነገር እሳት ያልነካውን ነገር አይበሉም። እንኳን የሰው ልጅ የሰው እንኩላሊት ወይም የሰውን ጥሬ ስጋ ሊበሉ ቀርቶ ማለት ነው። የሆነ የሌለ ነገር ባይዘወይ አላማው ለምን መሰለ በጣም አውሬና ጭራቅ አርገ በህዝብ ዘንድ በሌላው ማህበረሰብ ሰይጣን አርገ ከሳልክ በኋላ የምትወስደውን ማንኛውም ኢሰብአዊ የሆነ እርምጃ ህጋዊ ለማድረግ የሚደረግ ጥረት ነው። ለእኔ እንደሚገባኝ ማለት ነው። አውሬ አርገ ካስቀመጥከው በኋላ ልክ ማንኛውም ኢሰብአዊ የሆነ እርምጃ ብትወስድ ለዚህ የሚቆረቆር አካል የለም። ለዛ አመቺ ግራውንድ ለመፍጠር ነው ይህ ነገር የሚደረገው። ትደመድማል። አውሬ ናቸው ጭራቅ ናቸው የሚለው ነገር በሰው አእምሮ ውስጥ ትቀርጻል። ከዛ በኋላ የትኛውንም እርምጃ ብትወስድ ያንተ አይኮነንም፣ አንተ የምትወስደው እርምጃ ማለት ነው። ባይዘ አንድ ነገር ልንገር፣ በዚህ ህግ ማስከበር ውስጥ አሁን የእኛን ጭካኔ ሰው የሚያወራ የጉምዝን ጭካኔ ብቻ ነው። አንድ ጭካኔ ልንገር፣ በዚህ ዲባቲ ወረዳ ዶባን በሚባል ቀበሌ ላይ የተከናወነውን ልንገር። ለሁለት ዓመት ሽባ ሁና መንቀሳቀስ አትችልም፣ አሮጊት ናት፣ ፓራላይዝድ ሁና መናገር አትችልም፣ መንቀሳቀስ አትችልም። ከአልጋ ውርዶ ነው ወደ እንትን የሚወስዷት ባል እችን አካል ጉምዞች መንደሩን መፈናቀሉ ሰዎች እነዚህ አማራ፣ ኦሮሞ፣ ሽናሻ፣ ጉም አገው የምትለው ወደ ከተማ ነው መፈናቀሉን የተፈናቀሉት ገብተዋል። እነዛኛዎቹ ጉምዞች ግን ወደ ገጠር ወደ ጫካ ነው የተፈናቀሉት። ወደ ጫካ ነው የተፈናቀሉት። ባይዘወይ ከየትኛውም በላይ ነው የተናገረ የለም እንጂ ኢቭን ከተማ ውስጥ እኮ አለን እኛ ገብተዋል። እኛ ከከተሞች አልተፈናቀልን፣ ከገጠር ነው ተፈናቅለው ወደ ከተማ የመጣ ነው። እነሱ ግን ከገጠር ከሚኖሩ ቀያቸው እያንዳንዱ መንደራቸው ተፈናቅለው ግማሹ ሱዳን ገብቷል፣ ግማሹ ጫካ ውስጥ ያውም በወባ በተለያየ መልኩ። በዚህ ስድስት ወር አሁን ላይ ኮማንድ ፖስቱ ራሱን ቆም ብሎ አይቶ ማሻሻል አድርጎ ወደ መንደር ከመለሳቸው ወዲህ እንጂ እኮ ለዚህ ስድስት ወርና ሰባት ወር ከዛ በፊት ጉምዞች አንድ ጉምዝ ጤና ጣቢያ መጥቶ ታክሞ አያውቅም። አንድ ጉምዝ ገበያ ወጥቶ ሸምቶ አያውቅም። አንድ ጉምዝ ክትባት ወስዶ ያቀረዲ ተፈርጀዋል። ስለነዛ የሚወራ የለም። አካባቢያቸው ለቀው ጫካ ብቻ ነው የነሱ መፈናቀል አይወራም። ወባና በሽታ በዚህ መፈናቀል ውስጥ የጨረሳቸው ጉምዞች ብቻ ጉምዞች ገደሉት ከሚባለው ቁጥር በላይ ነው። ቶ በመከላከያ በተለያየ ኃይል ከተገደሉት ጉምዞች ተቃጠለ የተባለው መንደር የጉምዞች ቤት ብቻ የተቃጠለው እጥፍ ነው የሚሆነው ከሌላው። ስለዚህ የሚያወራ የለም። ገብተዋል። የተፈለገውም መጀመሪያ በሚዲያ ስም የማጥፋት ዘመቻ የተፈለገውም ይሄንኛው እንዲሸፈን ተፈልጎ ነው። እና ሪፖርት ላይ 6012 ያህል ቤቶች ወደ 31000 የሚሆኑ 6012 አባወራ ወደ 31000 የሚደርስ አጠቃላይ ሩቅ ሳንሄድ ማለት ነው። 90000 ጉምዞች እኮ ከጫካ መመለሱም ባለፈው በፓርላማ በጠቅላይ ሚኒስትሩ ተናግሯል። 90000 ጉምዞች ጥለውት የሄዱት መንደር አንዱም አልቀረም፣ ጋይቷል። ገብተዋል። 90000 አባወራ ጉምዝ ይኖርበት የነበረ መንደር የለም፣ ተቃጥሏል። ሰፈሩን ለቆ ነው ወደ ጫካ ሄደ። አንድ ይህን አስብ። ስለዚህ ጉምዝ እንዴት አኩርፏል? ወደ ጥያቄ እንመለስና እንደ ማህበረሰብ አኩርፏል። እንደ ማህበረሰብ ሲያጠቃ እሱ የመንግስት አካልን ፈልጎ አይደለም የሚያጠቃ፣ የትም እየሸሸ ማነው መከላከያ በዚህ ስመጣ የመንግስት ኃይል በዚህ ስመጣ በዛ እየሾለከ ሲቪሊያንን ነው አታክ የሚያደርገው። ምንድነው ቅድም ያልኩ ነው ብሔርን የሚያደርገው ብሔር ሳይሆን ከሱ ከለር ውጭ የሆኑ ከሱ ጥቁር ያልሆነው ማንኛውንም ያጠቃል፣ ገብተዋል።
ስለዚህ ምንድነው የተፈለገው? ይሄንን ማንንም የሚያጠቃ አካልን መከላከያ የያንዳንዱን በር ጠብቆ አይችልም። የያንዳንዱ ማበረሰብ ነዋሪ በር ጠብቆ አይችልም። ስለዚህ ሞቱ ሊቆም አይችልም። ብቻኛው መፍትሄ የፖለቲካ መፍትሄ መስጠት ነው። አንደኛ የፖለቲካ መፍትሄው ምንድነው? አንደኛ እነዚህ ተጠያቂነቱን በክልሉ በየክልሉ ቤተ መንግስት ቁጭ ብለው ምላሳቸውን የሚያረዝሙ አመራሮችን አንደኛ ተጠያቂ ማድረግ፣ እኩል ተጠያቂ ማድረግ። ሁለተኛ ከኮማንድ ፖስቱ ውጪ ገብቶ የትኛውን ቦታ ላይ እርምጃ ሌላኛው የክልል አካል በየቦርደሩ እርምጃ ሲወስድ ያ ነገር ተጠያቂነትን ያስከተለ እርምጃ መውሰድ። ሶስተኛ ጉምዞቹን ሰብስቦ ማንንም መጥቶ መሬታቸውን እንደማይወስድ መተማመኛ ኮንፊደንስ እንዲኖራቸው መግባቢያ መፍጠር። ሄደ በጅምላ ጉምዞች መንደር ላይ እርምጃ መውሰድ ሳይሆን አጥፊውንና ጤነኛውን የጉምዝ እናቶች፣ የጉምዝ ህጻናት፣ የጉምዝ አዛውንቶች በዚህ ጉዳይ ላይ ምንም ድርሻ የላቸውም። ቅድም ያልኩ እንደምሳሌ ልንገር፣ ሽባ የሆነችዋ ሴትዮ ጉምዞች ወደ በረሃ ሲሸሹ መሸሽ ስለማትችል እቤት ውስጥ ነው ጥሏት ሄዱ። ገብቷል? ጥሏት ሲሄዱ ባልየዋ እየተደበቀ ይመጣና ምግብ ሰጥቷት ነው የሚመለስ። አጋጣሚ አንድ ቀን ምግብ ለመስጠት ሲመጣ የአካባቢ ሰዎች ያያሉ። ሲያዩ ይከተላሉ። ሩጦ ጉድጓድ ውስጥ ይገባል። ጉድጓድ ውስጥ ይገባና ወዲያውኑ ለመከላከያ ይደወላል። መከላከያ መጣ፣ እዛው ተኝቶ እሱም ገጠመ። የገደለውን ገሎ እዛው ገደሉት። እሱን ከገደሉት በኋላ እጁን ቆራርጠውት ነው ወስዶ ከተማ ላይ ያንጠለጠሉት። ከሞተ በኋላ ለምንድን ነው እንዲህ የሚደረገው? ገብቷል? የእኛን ጭካኔ ማን ያውራ ያልኩ ማለት ነው። ገብቷል? በህግ ማስከበር ስም የሚፈጸሙ ነገሮች መንግስት ራሱ ሊያስተውላቸው፣ በተለይ የፌዴራል መንግስቱ ሊያስተውል ያልቻለ እንዲህ አይነት ጉምዞችን ራሱ የበለጠ ወደ አመፁ እንደሄዱ የሚያደርጋቸው ነገሮች አሉ። ገብቷል? ስለ ጉምዝ መብላትን ፈጥረ ከምታወራ በመሬት ላይ የሆነውን ነገር መኮንን የተሻለ ስለሚሆን ማለት ነው። እና ምንድን ነው ልል የፈለግ፣ ጉምዞች እንደዚህ በጅምላ ሂደ ከምታጠቃ እንዲህ አይነት ነገር አስነዋሪ ነገሮችን ከመስራት ጉምዞችን መተማመኛ ሰጠ ጥፋተኛውንና ድርሻ ያላቸውን አካል ለይተ በእነሱ ላይ እርምጃ መውሰድ። ጉምዝ የሆነ ሰው በዚህ ቦታ ላይ ሙቷል በተባለ ቁጥር ከተማ ያለው ጉምዝ ላይ ዘመቻ የምትወጣ ከሆነ፣ የሆነ አካል ሙቷል ሲባል ከተማ ውስጥ ጤነኛ ሰላማዊ ሆኖ ከአንተ ጋር በሚኖረው አካል ላይ ጥቁር ስለሆነ ዘመቻ የምትወጣበት ከሆነ እንዴት ሆኖ ሰላም ይወርደው? እነዚህ ችግሮች በሰፊው አሉ። በተለይ የክልሉ ባለቤት ህዝብ እንደሆነ ነህ እያልክ በሌላ ጎኑ ደግሞ እንዲህ አይነት እርምጃ መውሰድ። ሶስተኛው ምንድን ነው? የክልሎች መግለጫ እንዲያቆሙ በዚህ ጉዳይ ላይ እያስተዳደረ ያለው በፌዴራል ደረጃ ውክልና አላቸው። ባይዘው የፌዴራል መንግስቱ እኮ የክልሎች ጥርቅም ነው እንበልና ስራ አስፈጻሚውን በል ሚኒስቴሮችን በል በእያንዳንዱ ላይ ድርሻ ያላቸው አካላት ናቸው። ታዲያ ክልሎች መግለጫ ማውጣት ለምን አስፈለገ? በአንዱ ክልል በአንዱ ክልል ላይ ያንተ ተወካይ እኮ እዚህ ፌዴራል ላይ አለ አልኩ እኮ። ሰው ይሄ ባለበት ላይ ታጭቁ ያልታች ያለው ክልል ለምንድን ነው የሚደነፋው? ይሄንን ማስቆም፣ ከዚህ የሚተላለፈውን ደግሞ እርምጃ መውሰድ። ከዛ ውጪ አንዱን ክልል ትንሽ ጡንቻ አለው ብለህ እሽሩሩ እያልክ አንደኛው ክልል ደግሞ ምንም መቅም የለውም ምን ያመጣል ብለህ እያሰርክና የጎሪጥ እያየ የምትል ከሆነ በጭራሽ ሞትም አይቀርም ሰላም ማለት መሰረት አደረገ የሚባለውን ነገር ከጉሙዝም አንጻር ማየትም የሚያስፈልግ ይመስለኛል። ጉሙዝም የራሱ ማንነት አለው። ማንነቱን መሰረት ያደረገ ጥቃት እየተፈጸመበት ነው ብሎ የሚያወራለት አለመኖሩ አለመጥፋት እንጂ እኮ ከተማ ውስጥ እያልኩ ነው። በከተሞች ውስጥ እኮ አንተ አንድ ጉምዝ አንድ ሰው መንገድ ላይ ሞቷል ከተባለ ከተማ ውስጥ ያሉ ጉምዞች ላይ ነው ዘመቻ የሚደረገው። ይህ ማንነት ጥቃት ከሆነ ይህ ነው አንደኛ። እንደውም ከየትኛውም አማራ ለብቻው ሙቷል፣ ኦሮሞ ለብቻው ሙቷል፣ የገሌ ለብቻው ሙቷል ከምንለው በላይ የማንነት ጥቃት እየደረሰበት ያለው ጉምዝ ነው። በዛ መልኩ ማለት ነው። ጀስት እነሱ ሲመጡ ማንንም አይለዩም። በከለር ነው ብሔርህን ሳይሆን የሚያዩ ከለርህን ነው የሚያዩ። አንተ ግን ጥቁር ስለሆነ ጉምዝ ስለሆነ ብቻ ነው ጥቃት እያደረስክ ያለው ድርሻ። መልካም እንግዲህ ተመስገን። እነዚህ ነገሮች አሉና መፍትሄ ሊሆን የሚችለው ቅድም ላልከው እነዚህ ነገሮች እንዲቆሙ የመፍትሄ አቅጣጫ መስጠት። ከዛ ውጪ ክልሎች ርስትርክትን አሁን አደራጅተ በአንድ ክልል ውስጥ የመተከለ ርስት አስመላሽ ኮሚቴ ብለ አቅፈ ቁጭ አርገ፣ የራያ ርስት አስመላሽ ኮሚቴ አቅፈ ቁጭ አርገ፣ ብዙ የማንነት ጥያቄ ይሁን ጥያቄው የማን ይሆናል መሰል ያንደ የክልሉ እኮ አይደለም ማን ነው የህዝቦች እኮ አይደለም መሸከል ውስጥ የሚኖሩ ህዝቦች እኮ አይደለም ጥያቄው የሆነ ያለው ቡድንም አይደለም የዛ ክልሉ ውስጥ ቁጭ ብሎ ይሄንን የሚያራምዱ አካላትን እየደገፈ ያለው ክልል ነው
ጥያቄው የሱ ክልል የሱ ጥያቄ የሆነ ነው። ለምሳሌ የመተከልን ጉዳይ የመተከል ርስት አስመላሽ ብሎ ባህር ዳር ቁጭ ነው ይህንን የሚሰራው አካልን አቅፈህ እየቀለብክ እያደራጀህ እየላክ ጥያቄው እንዴት የቤኒሻንጉል ነዋሪዎች ጥያቄ ይሆናል? የማንነትም ጥያቄው የማን እየሆነ ነው? የዛኛው ክልል ጥያቄ እየሆነ ነው። ይህን እንዲህ አይነት አሰራሮችንም በግልጽ ሂደህበት እርምጃ ውስጥ የምታስተካክለው አይነት ነገር የማይሆን ከሆነ የመተከሎች ችግር በመተከሎች ወይንም የቤኒሻንጉል ችግር በቤኒሻንጉል ማዕቀፍ ውስጥ እንድፈጣ ካልሰራህና ቤኒሻንጉል ላይ መሬት ቆርሼ እወስዳለሁ የሚል አስተሳሰብ የምታራምድ ከሆነ ሁለቱ የየቅል ናቸው። እርግጠኛ ሁኜ ልንገርህ፣ እዛ ውስጥ ያለ ጉምዝ ብቻ ሳይሆን እዛ ያለ ኦሮሞም አይፈቅድም። ገብቷል? ወደዛ ነው የሚሻገረው። እዛ ውስጥ ያለው አጋውም ላይፈቅድ ይችላል። እዛ ውስጥ ያለው ሽናሻም ላይፈቅድ ይችላል። እዛ ውስጥ ያለው ጉምዝ ብቻ አይደለም። መሬቱን ቆርሼ እወስዳለሁ ስትል ላይፈቅድ ይችላል። በራሱ በጉሙዝ መሬት ላይ ምናልባት ሌላውም እኮ እዛ ላይ የኔ ነው ብሎ እየኖረበት ነው። የሌሎች ኩቻ ይነሳል። ስለዚህ ይሄ ጥያቄ በዛ መልኩ የሚያራምዱት አካላትን እስካላስቆምክ ድረስ አንተ እንደውም ተጠቂ ነህ። አጥቂው ማን ነው? ይህን ጥያቄ የሚያነሳው አካል ነው። አንተ ራስህን እየተከላከልክ ነው። እኔ እንደዛ አድርጌ ነው የማየው።